አስተማሪ በ80 አመቱ የዚህን አይነት ጥንካሬ ሲኖረው የዚህን አይነት ጉጉትና ፍላጎት ሲኖረው የሚያስደስት ነገር ነው የምታየው ማለት ይሄ የኑሮ የህይወት አመራር መጋራት መሰለኝ እውቀት የበለጠ ይወጣ የሚሄደው እየቆዩ ሲሄዱ በጣም ብዙ ሰዓት ነው ቆሞ የሚያስተምሩት ቁጭ የሚሉበት ሰዓት በጣም ትንሽ ኑሮ እንደዛ አይደለም በጣም ከባድ ነው ኑሮ ሰራሽ ሆነ ክል ምክንያት ሁለት ጆቻቸውን ያጡት ሳሊና መምህር ወርቁ ማሞ የ80 አመት የህይወት ጉዟቸውን እየጨለፈን እንገኛለን ዛሬም ጫታችን ቀጥሏል በራስ ለመተማመናቸውና ሙሉ ሰው መሆንን ሲያስቡ እናታቸው ቀዳሚውን ቦታ ይዛሉ በዚህም የተነሳ ሳያስቡት የሳሉት እናቶች የተሰኘ ስራቸው ውቅናን ከማትረፉን ባለፈ በተለያዩ ሀገራት ለእይታ በቅቶላቸዋል። የኔ እናት ሳሊ ናቸው ስለ ይስላሉ። ብዙ ጊዜ እኔ ስሰራ እንኳን ከኔ ተቀብለው ሀሳብ ይሰጡኝ ነበረ። ከሐኪም ቤት ተመልሼ ቤት በገባሁ ጊዜ እርሳስን እንዴት መያዝ እንዳለብኝ ሲወድቅ ያነሱልኛል። ስታገል ዝም ብሎ ያዩና መጨረሻ ላይ ስጎዳባቸው መሬቱ ጋርም ስጋጭና ስንከባለል ለማንሳት ሲያሳዝናቸው ይመስለኛል እና ትግሉ ይብቃ ብለው ምናልባት እርሳሳ አንስተው እንደገና ይሰጡኛል እነሱ በሌለበት ነው እንግዲህ አንዳንዴ ያጠኑኛል ብሎ ግርግዳ ይዘው ያለሳቸው ብርታት እኔ እዚህ አልደርስም ነበር ሳልፈልግ ነው የእናቴ ገጽታ ዛ ላይ የመጣው እና እቺ ስናይት የተባለችውን መልክ ልጅነት መልኳን የሚመስል አንድ እዛ አንድ ህፃን ልጅ አለ አልታሰበችም እና ግን አንድ ሰው ራሱን ያሰበ የሚጽፍ ከሆነ ውስጡን ያዳመጠ የሚሰራ ከሆነ ራሱን ነው የሚገልጸው ቢኖረኝ ኑሮ ምን ላደርግበት እንደምችል አላውቅም ይላሉ ሚሎሬ ሰምቻለሁ ምናልባት እርስዎ እዚህ ጋር ያለው አስተያየት ምንድነው? ይመስለኛል አዲስ አለማየሁ ናቸው። አዲስ አለማየሁን ሄድኩኝና እባክዎትን እኔ ሰው ሰራሽ እጄን ለኔ እሱ ባዕድ ነገር እንደዚህ ብዬ ተሸክሜ እንደው ከመቸገር ለምን ወንድሞቼን አዳሪ ትምህርት ቤት አስገቡልኝ ብዬ አልኩኝ። እና ምክንያቱም እንደማይሆን አይቼ ነው አውቄ ነው ተረድቼ ነው ማለት ነው። እና ያ ነበረ አንዱ መነሻና ለዛ ሐሳብ እንደው ቁርጣ ሆነ ሐሳብ አምሮ ውስጥ የቀረጸው። እና ታዲያ ሌላ መጽሔት ላይ ሰዎች ለጠየቁኝ ጥያቄ መልስ ሰጥተውኝ እንደዛሬ ሳይሆን እና ድሜ ሲጨምር ምን ያህል ችግር እንደሚመጣ አላውቅም። እና ታዲያ ለሁሉ ነገር ብቁና ብዙ የሚያስቸግሩ ነገሮች የሚመጡ አይመስለኝም ነበር። ምክንያቱም ሁሉ ነገር ለምጄዋለሁ እና እንደ ልቤ እንቀሳቀሳለሁ አስፈላጊ ነገሮችን በሙሉ የሚያስፈልጉኝን ሰራለሁ። ይሄን ያህል አላስታውሰውም። በእጆቼም የተጠቀምኩባቸው ነገሮች ቢኖሩ ምናልባት ወንጨፍ ወርውሬ ይሆናል እሱን ሰንዝሬ ለግጭን ወይንም ደግሞ የገና በትር ምጄ ለግጬ ይሆናል። ሩሩንም ደልብ ተጫዎች ያለ የፈረስም ጋማ ምናልባት ይዤ ጋልቤ ይሆናል። እንደዚህ አይነት ነገሮች ምናልባት ያስቸግሩ ይሆናል ካልተለማመዱት። እና ታዲያ ያ የልጅነት ትውስታ ውስጤ ይሄ ቀረብህ ብሎ የሚያስቆጨኝ ነገር ባለመታየቱ ነው በጊዜው ያንን የተናገርኩት ይመስለኛል። ለምን አውለዋለሁ የሚለው ነገር እንጂ እንደው ለአባባሉና ለጥያቄው አመጣጥ እንዲሁ ምላሽ ለመስጠት ብቻ የተባለን እንጂ እጅ ያለው ሰው ሁሉ እንዲህ ይሁን ማለቱና እንደኔ ይቸገር ማለት አይደለም።
በቤት ውስጥ የሚኖሩት አምስት ሴቶችና ሁለት ወንድ ልጆች በአባታቸው መንገድ ጉዟቸውን እየተራመዱ ነው። ሁላችንም አርት ውስጥ ነው ያለነው። ግማሹ ቪዲዮ ውስጥ ያላለ አኒሜሽንም ይሰራል። እኔም ራሴ አኒሜሽን ሰራ ነበር፣ ግን ወደ ኢላስትሬሽኑ አዘነበልኩ። ይሄ የኑሮ ህይወት አመራር መጋራት መሰለኝ። ሰዎች እንደ ባህል የሚወራረስ ነገር መኖሩን ይናገራሉ። እና እኔ ስሰራ ነው የሚያዩት። እና ምናልባት እንጃ በትር አንስቶ ከመወርወራቸው በፊት ወይም ስንጥር አንስቶ ከመጣላቸው በፊት ምናልባት ብሩሽ እና እርሳስ፣ የኔን እርሳስ እና ብሩሽ አንስቶ የኔ ሸራ ላይ መጫር ምናልባት ይቀላቸው ነበር። በዛት አንስቶ ይሆናል። እና ስለዚህ እኔ ደግሞ አልከለክልም። እና የኔ እናትም ልጆቹ ሄደው ትምህርት ቤት ደርሰው ሲመለሱ እሳቸው ማሳየታቸው አልቀረም። ልክ እኔንም ሲያግዙኝ እንደነበረው እና እሳቸው ስዕሎችን ሰርተዋል። እኔ ልጆችም እንደዛ ስዕል መስራትም እንዳለባቸው ነው። ጎበዝ እንድንሆን ብዙ ነገር አድርጎልን ነበረ። ትምህርት ቤት ሳንገባ ሁሉ መጽሐፍ ማንበብ እንችል ነበረ፣ ግን ወደኋላ ላይ ወደ አርቱ አዘነበልን። በተለየ እኔ እንደ መምህር በገለጻቸው እንደ ሳሌ በቀለማቶቻቸው እንደ ማንኛውም ሰው ባንደበታቸው ዛሬም ድረስ የተለያዩ ርዕሰ ጉዳዮችን የሚዳስሱ የስዕል ስራዎችን መስራት የሚያስችሉ የስነ ጥበብ ትምህርትን በ80 ዓመታቸውም እያስተማሩ ይገኛሉ። ውረታ ከወጡ በኋላ ነው ወደኛ ተቋም የገቡት። ግን የበለጠ እንዳውም ባለሙያ ጋር እውቀት የበለጠ እየወጣ የሚሄደው እየቆዩ ሲሄዱ ነው የሚል ነገር እንደው ማስተማሪያ ነገር ነው የምናየው። በየጊዜው የበለጠ ለማንበብ ዝግጁ ናቸው፣ ለማወቅ ዝግጁ ናቸው። የሰዎችንም ሀሳብ ይቀበላሉ። እኔ ብቻ ነኝ የማውቀው የሚል ነገር የላቸውም። ስለዚህ ሁሌ ለአዲስ ነገር ቅርብ ስለሆኑ ከተማሪዎቻቸውም ጋር ከግቢውም ማህበረሰብ ጋር በጣም መልካም ግንኙነት ነው ያላቸው። ከጋሽ ወርቁ ጋር ለ10 ዓመት አብረን ሰርተናል። ልክ ከጨረስኩ ጊዜ ጀምሮ ስራ ከጀመርኩ እስካሁን ጊዜ አብረን እየሰራን ያለ ነው። ከራሳቸው አልፎ ለእኛ ጭምር ተስፋና ጥንካሬ የሚሆኑ አስተማሪ ናቸው። ለምሳሌ በሰዓቱ ይመጣሉ። በማንኛውም ሰዓት ሳያረፍዱ ምን ሳይሉ በሰዓቱ ይመጣሉ። ትምህርት ቤት ውስጥ ማንም ተማሪ መማር እስከፈለገ ድረስ ተጨማሪ ሰዓት ሁሉ የሚያስተምሩ አስተማሪ ናቸው። ደከመኝ ያው ሰለቸኝ ወይ ደግሞ ከሌ አይገባውም የሚል አስተሳሰብ የላቸው። ማንንም ተማሪ በፍቅር ነው የሚያዩት፣ በኩል ነው የሚያዩት፣ ትንሹንም ትልቁንም። እንደውም አልፈው የእኛን ፔሬድ ሁሉ መሸፈን የሚፈልጉ ናቸው። እንደውም አልፈው ማለት ነው። አንድ አስተማሪ በ80 ዓመቱ የዚህን አይነት ጥንካሬ ሲኖረው፣ የዚህን አይነት ጉጉትና ፍላጎት ሲኖረው፣ ለትውልድ የሚያስተላልፈው እውቀት ሲኖር በጣም የሚያስደስት ነገር ነው የምታየው ማለት ነው። አንድም አስተማሪ ብቻ ሳይሆን እየተማርኩም መሰለኝ ልጆች አዲስ ሀሳብ ያመጣሉ። አዲስ ሀሳባቸውን ከሌላው ስራ የተሻለ እና እንዲህ ቢሆን ይሻላል ማለት፣ እንደገና ደግሞ በጣም እንደው እኔ ያልተረዳ ሲኖር ደግሞ መጽሐፍ እያገላበጡ እንዲያዩ እና እዚያ ውስጥ ደግሞ ትንሽ ማገዙ ሀሳብ ይገኛል። የሁሉ ተማሪ የራሱንም ነው ጭምር ነው የሚሰጠኝ ለእኔ እና ያበረታታኛል። እኔም በሱ ሀሳብ ውስጥ ሄድና የሆነ ደረጃ አደርስና ከዛ በኋላ መለሳለሁ እና ትንሽ ያግዘኛል መኖርን። ማለት ሰርቼ መግባቱን አይደለም፣ ትንሽ አንደበቴን ትንሽ ብቃቴንም ትንሽ የሚያጠናክር ይመስለኛል። እንዳረሳ፣ እንዳልወድቅ፣ እንዳልሸነፍ እንደዛም የሚያግዘኝ ሁኔታ ነው ያየሁኝ እኔ። ራሱ ምንም ላያገኝ ይችላል ከመንፈስ እርካታ በስተቀር። ነገር ግን ሰውን በማፍራትና ያፈራው ሰው ደግሞ የተለየ ህይወት ሊኖር ይችላል። የሱ በዚህ ላይ እስካሁን ድረስ አላቆመም። ደግሞ
እንደ ምሳሌ አርገን መውሰድም እንችላለን። ምክንያቱም ሳሊ ጥረተኛ ይባላል በመጀመሪያ ሁለተኛ ሁሉ ጊዜ ጭንቅላቱ ይሰራል ማለት ነው። ሁሉ ጊዜ አክቲቭ ነው። በ80 አመቱ አሁን ያየሽውን አይነት ነገር ቀላል አይደለም። በዚህ እድሜ ያሉ ሰዎች ዛሬ እግራቸውና እጃቸው ተይዞ ስንት ነገር አለ። እሱ አእምሮው ደህና ነው ይሰራል ያስረዳል ይረዳል። አንድም ቀን ግን እኛ እጅ እንደሌላቸው ወይ ደግሞ አካል ጉዳተኛ እንደሆኑ አስበናናቅ እውነታው ማለት ነው። ለምንድነው ይሄ የሆነው? ማንንም አስተማሪ ብዙ አስተማሪዎች አስተምሩናል። ማንንም አስተማሪ ግን ከመያስተምረን ያን ባነሰ መልኩ አያስተምሩንም። እንዲሁም ከሌሎች አስተማሪ በተሻለ መልኩ የሚያስተምሩኝ ይመስለኛል። ያላቸውን ዕውቀት ሙሉ ለሙሉ ሳይሰስቱ ነው ለኛ ያካፍሉን የሚወዱት ማለት ነው። እኛም 3 አመት ነው 2004 ላይ ነው እንትን ያልኩት። ግን አሁን ድረስ እየመጣው እማራለሁ ሳቸው ጋር የፈለኩትን ጠይቃቸዋለሁ ሳይሰስቱ ምንም እንትን ሳይሉ በደም እስኪገባሽ ያስረዱና ጥሩ መምህር ናቸው። ድጋፍ እንደውም እኛንን መፈልገው ምክንያቱም በጣም ሁሉ ጊዜ እንሰለቻለን ወይንም በቃ ይሆንን ለነምና ምንናለን። ጋሽዬ ግን ሁሉ ጊዜ ማለት ነው አንድ ነገር ሲመጣበት ይሞክራል ድጋሚ ይሞክራል እና ሁሉ ጊዜ አሸናፊ ሆኖ ነው የማየው። ከሳቸው ወሰርኩ ምን ትምርቱን ብቻ አረለን ማለት ከትምርቱ ባሻገር መስራትን መጣርን ማለት ጋሾ ከተፈቶ ከልጅነታቸው ጀምሮ አካል ጉዳተኛ ናቸው። ያካል ጉዳተኛነታቸው ግን ከመስራት አላገዳቸው። በጣም ብዙ ሰዓት ነው ቆሞ የሚያስተምሩት። ቁጭ የሚሉበት ሰዓት በጣም ትንሽ። የዞሩ ሁሉንም በደንብ ነው የሚያስተምሩት። ከሳቸው ትልቅ ነገር ወሰርኩት ትግስትና መጥራት መስራትን መታተር ነው። እና ከሰራን ጥሩ ደረጃ እንደምንደርስ ነው። ብዙ አመት ነው ሲያስተምሩ ከተማሪዎቻቸው ጋር ብዙ ረጅም እድሜ ያላቸውና ከሚገርመኝ አንዱ ምንም የመሰላቸት የመማራር ለማስረዳት ወደ ኋላ የማለት ነገር የለባቸው። እና ለኔ ያ ነገር ይገርመኛል። ብዙ ሰዎች አፍርተዋል ጋሽ ወርቁ እኛ ጋር ከመስራታቸው በፊት ስነ ጥበብ ትምህርት ቤትን በቆዩበት ወቅት ብዙ ሳሊያን አውጥተዋል። ስለዚህ የሚመጡትም ሰዎች ጋሽ ወርቁ ብዙ ነገር ሊያስጨብጧቸው እንደሚችሉ አውቀው ነው የሚመጡት። ከመጡ በኋላ ደግሞ የበለጠ ብዙ ነገር ስለሚያሳዩዋቸው የበለጠ ደስተኛ ነው የሚሆኑ። ጥፋት ካጠፋሽ ወይንም ደግሞ መልካም ከሰራሽ በግጥም ወይ ብሶቱን ወይ ካናደድሽ በይሁን ነገር እየገጠመ ባጠገብሽ ያልፋል። ከዛ አንቺ በቃ የሚናገረው የሚንቀሳቀሰው ነገር ሁሉ አንቺ የሆነ ነገር ሊልሽ ነው። ስለዚህ እናዳምጣዋለን እና በዛ ነው የሚነግረን። መንገድ ፈልግና ራሴ ሰርቼ ያሳያለሁ። የማይመለስ ሆነው ሲቀር እንደምንም ብዬ ቀልድ ውስጥ ገባለሁ። እሱ ከጀመረውና እሱ ከሚሰራው ነገር ገባና ትንሽ ቁም ነገሩ እንደው በፈገግታ እንዲያየው እና ምን እንደሚመስል እየፈለኩኝ እንዲረዳውና እንዲታደስ ሞክራለሁ አቋሙ እንዲለወጥ። ያዚያ 2006 ዓመተ ምህረት የ80ኛ ዓመት እድሜያቸውን የተቀበሉት ሳሊና መምህር ወርቁ ማሞ ለዚህ የእድሜ ባለጠጋነትና ጤነኛነት ምክንያቱ መስራቴና የእግር መንገድ ማብዛቴን ይላሉ። ድማንድ ቦታ ከመቀመጥ እና ብዙ ቦታ በእግሬ ነበር መደብ አየር ጤና ድረስ በእግሬ ሄድኩበት ጊዜ አለ። እና በዚህ ደግሞ ማን በስራት ገብርኤል እዚህ በሜክሲኮ አደባባይ ወርዶ በእግሬ ማዶ ደርሼ መለስ ነበር። በግር መሄዱ በጣም ነው የተጠቀመኝ። እና ሆነ ብዬ የምወጣበት ጊዜ አለ። የኔ እናትም እንደዚሁ ነበሩ ይወዱ ነበር መንቀሳቀስ። አንዳንዴ ሲበሳጨው በመሄድ ነገሩን ያበርዱታል በመንቀሳቀስ። እና እኔም ብዙ መሄድ መንቀሳቀስ እወዳለሁ። በሰሯቸው ለቁጥር አዳጋች የስዕል ስራዎች በ1994 ዓመተ ምህረት በተካሄደው የስዕልና የቅርጻ ቅርጽ ጥበብ የህይወት ዘመን ተሸላሚም ነበሩ። 1994 ዓመተ ምህረት በስዕልና ቅርጻ ቅርጽ የህይወት ዘመን ተሸላሚ ወርቁ ማሙ።
በዩሮ ካፒታል ሆቴል እና ስፓ የሚያስተጋጀው በስዕሉ ዘርፍ ተለቅ አስተዋጽኦ ላበረከቱት ሳሊያን ሽልማት ሳሊና መምህር ወርቁ ማሞንም የህይወት ዘመን የስዕል ጥበብ ተሸላሚ አድርጓቸዋል። Lifetime achievement in art with our distinguished guest and painter Dash Worku Mamo. Before I say anything else, please let me know. ሰማኒ አመታት ውስጥ 60 አመታትን በስል ስራ ያሳለፉት እኒህ አንጋፋ ሰው አሁን ላይ ያሉበት ሁኔታ በተለይም ስራዎቻቸው ለነገ ትውልድ ጥንካሬያቸውና በራስ መተማመናቸው አሁን ላለነው ይጠቅመን ዘንድ ብዙ ያልተነበቡ ገጾችን ልናነብላችሁ ይገባል። ይሄን እንከን የለሽ ሳሊ ነው በየነኔ በበኩሌ እንተነምለው ነገር ግን ብዙ እንዳይሰራ የሆነበት ምክንያት ስቱዲዮ በማጣት ስፔስ ስለሌለው ምንም ነገር ሊያሳየን አልቻለም። አካል ማርጀት ምንም ማለት አይደለም። መንፈስ ሲያረጅ ነው፣ ስሜት ሲያረጅ ነው። የጥበብ ስሜት ሲያረጅ ሲቀጭ እሱ ነው አደጋው እንጂ ጋሾርቁ ሁኔታዎች ቢመቻቹለት የበለጠ ብዙ ወጣቶች ብዙ ሰዎችንም ማስተማር ይችላል። እንደ እሱ የሆነ ሰው ወደ ልመና ነው ሄደው አይደለም እንዴ? አዎ እሱ በሳይንስ ብትናገሪ በጂኦግራፊ ብትናገሪ በእንግሊዘኛ ብትናገሪ በራሽኛ ብትናገሪ በአማርኛ ብትናገሪ ቨርስድ የሆነ እውቀት አለው። ያ እውቀቱን ለብዙ ሰዎች እንዲናገር እድል አልሰጠ ነው። ስራዎችን የኔን ስራዎች ለመስራት ቦታ ይጠይቃል። እንዳልኩኝ በፊት ለኤግዚቢሽን የበቃው ያ የኔ ዘመድ ተሰማ ደምሴ እንጂ እንትኑ አርክቴክቶ ቦታ ስለፈቀደልኝ ነው። ቀላል ነገር አይደለም። ሁለት ወንዶችና ሶስት አምስት ሴቶች ሰፊ ቦታ ነው የሚይዙት። እዛ ላይ ተጨምሮ እኔን እንቀሳቀስ ያዳገተኝ ጣራ ላይ የተቀመጡ እንትኖችም አሉ፣ ስዕሎች እንደዚህ ያላለቁ አሉ። እና ቦታ ነው የሌለው። ቦታ በማለመኖሩ የተነሳ እንግዲህ የት መሄድ ይቻላል? ገጠር እንኳን ቢኬድ መንገድ ላይ መስራት ይቻል ነበር። አዲስ አበባ ግን መቆሚያ መተላለፊያም እንዲሁ ይቅርታ እየጠየቅን ነው የምንተላለፈው አካባቢያችን ላይ። እንደ ልቡ በጣም በስፋትና እንደምታወቁ ያህል ኑሮ እንደዛ አይደለም። በጣም ከባድ ነው ኑሮ እና ግን መባል ላለበት ነገር መቼም እግዚአብሔር የፈቀደ ሁሉ ሆኗል። በተለያየ አይነት መንገድ ሌሎች ሰዎችንም ለማነቃቃትና ለማበረታታት ጭምር የሳቸውን ስራዎችንም ሆነ ህይወታቸውን አናኗራቸውን የተለያዩ ነገር የሚያስፈልጓቸውን በሞራል ቢደረግ የተሻለ ለውጥ ማምጣት ይችላሉ። ከራሳቸው አልፎ ለተማሪዎቻቸውም ለማህበረሰቡም ትልቅ ለውጥ ማምጣት ይችላሉ። ትልቅ ጭንቅላት አላቸው። ማንም የሌለውም ልለው ይችላሉ። በጣም ትልቅ ማለት ወስደሽው ማጨርሽው ማለት ነው። ጥሩ ኃይል አላቸው። እሱን ሰው ቢያቀልልኝ ደስ ይለኛል። ስለ ጋሾርቁ ብዙ አልተባለም ነው የምለው ሁሌ። እኔም ብቻ ሳልሆን በጣም ብዙ ሰው ስለ ጋሾርቁ እንዳልተባለ ይረዳል። ሁሉም ሰው ሊያቃቸው ቢችልና ትኩረትም በደንብ ቢሰጣቸው እግዚአብሔር ደግሞ እድሜና ጤና ሰጥቷቸው ያሉበት ደረጃ ለህዝብም በአለምም ደረጃ በደንብ ጎልቶ ወጥቶላቸው ባይ ምኞቴ ነው።